حتو مزردین حسین تولد دنار گتاچو بسلت ازون میتوره دانوم یمیتو لتنیا درجه تمرت بیت با 1965 تام تمرت ممسرتون تناگروال تمرت بیتو برکات تاسوچن به تمرت یانتنا با هاگریتو به تلایو اکابویچ به کفتنیا درجه میگنیو سوچنم یا فرانو بلوال ایه تمرت بیت مالت نینچمرو به تام برکاتا تلیلک بوتای درسو گوادنیو چینی افرات مرت بیت نو የሚቶ አንደኛ ደረጃ ትምህርት ቤት ኢትዮጵያ ውስጥ ትምህርት በጣም በጭላንጭሉ ሰዎች ከረጅም ኪሎ ሜትር ርቀት አሻግረው በሚያዩበት ጊዜ የተቋቋመ ትምህርት ቤት ነው እንደሚታወቀው አቶ መዘረዲን ሁሴን በዞንም ሆነ በክልል ደረጃ ውስጥ በተለያየ አመራርነት ርከን ሰርተዋል በተለይ ደግሞ የዞኑ አስተዳደር በነበሩበት ወቅት በርካታ ስራዎች ማከናወናቸውን ገልጿል ዛሬ ለደረስኩበት ህይወት ትምህርት ቤቱ ትልቅ መሰረት ጥሎልኛል ይላሉ ይሄ ትምህርት ቤት በዛሬው ህይወቴ በዛሬው ማንነቴ ላይ ላበረከተው አስተዋጽኦ እንድገደድለት የሚያደርግ ትምህርት ቤት ነው የሚል ጽኑ እምነት ነው ያለኝ ለመናገር ያህል ብቻ አይደለም እንዳቶ መዘረዲን ሁሉ ብዙዎችን ለቁም ነገር ያበቃው የሚቶ ሁለተኛ ደረጃ ትምህርት ቤት ዛሬ ላይ ትምህርት ቤቱ ለማሻሻል ብዙ ድጋፎችን ይሻል ለዚህ ደግሞ የቀድሞ ተማሪዎችና ማህበረሰቡ በአንድነት ተሰባስበው ድጋፋቸውን ለመስጠት በአንድነት ተገኝቷል በድጋፍ ስነ ስርዓቱ ላይ የሚቶ ወረዳ ዋና አስተዳዳሪ ሰባዲን ሎባና የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር ትምህርት ቤቶች ለመማር ማስተማር ምቹ አለመሆን የሳይንስና ለተሞከራ ባግባቡ አለመኖር በትምህርት ጥራት ላይ ከፍተኛ ተጽዕኖ አሳድሯል ብለዋል የሚቶ ሁለተኛ ደረጃ ትምህርት ቤት ለማሻሻል በተደረገው ጥረት ከገንዘብ ጀምሮ የተለያዩ የአይነት ድጋፎች መበርከታቸውን ገልጸዋል የሚቶ ትምህርት ቤትን ስታንዳርድ ለማሻሻል እስከ 136 ሰንጋዎችን 10 ሚሊዮን 400 ሺህ ብር አካባቢ የሰበሰበ ያበረከተ አርሶ አደር እንዲሁም አመራሩ የመንግስት ሰራተኛው የወር ደሞዙን ሙሉ በመስጠት እስከ 4 ሚሊዮን ብር ማሰባሰብ የቻለ ነው። ነጋዴው የነጋዴው ማህበረሰብና እንቁ ባለሀብቶቻችን ያደረጉት አስተዋጽኦ ከፍተኛ ነው። ይህን በማድረጋችሁ ዛሬ ከሚሰጣችሁ እውቅና በላይ በህዝቡ ልብና በደማቅ ታሪክ ቀረም ታትሙ ለዘላለም ይኖራል ለትምህርት ሲጠየቅ የሌለውን የሚሰጥ ማህበረሰብ በተለይ ባለፉት 2 እና 3 አመታት በተደረገ ታላቅ የእንቅስቃሴ ታላቅ ንቅናቄ አርሶ አደሩ የንግዱ ማህበረሰብ ፐብሊክ ሰርቫንቱ በአጠቃላይ የዞኑ ማህበረሰብ ባደረገው አስተዋጽኦ 3 የሁለተኛ ደረጃ ትምህርት ቤት ኡን ማድረግ የቻለ በተመሳሳይ ሁለት የአንደኛ ደረጃ ትምህርት ቤት ማሳካት የቻለ ነውና በዚህ አጋጣሚ ይሄን ላደረጉ ጀግኖች አርሶ አደሮች የንግዱ ማህበረሰብ ፐብሊክ ሰርቫንት ላቅ ያለ ምስጋና እንድታቀርቡልኝ በገቢ ማሰባሰቢያ መርሃ ግብሩ የተሳተፉ የቀድሞ ተማሪዎችና የአካባቢው ነዋሪዎች ለሚቶ ሁለተኛ ደረጃ ትምህርት ቤት ድጋፍ ማበረከታቸውን ገልጸዋል። ይህ ትምህርት ቤት ለምን እንደዚህ ወደቀ? ለምን እንዲህ ሆናል? እናንሳው ከወደቀበት በሚል ነው በዛሬ እልተሰብስበን የቻልነውን ኃይል መዋጮ ያደረግን እንገኛለን። እኔ በራሴ 100 ሺህ ብር አውጥቻለሁ። ምንም አይነት ፕሮግራም ቢኖር ይሄንን ፕሮግራም መጥቶ የመሳተፍ የማስተባበር የማገዝ ከኔ የሚጠበቀውን ሁሉ የማድረግ ከኔ የሚጠበቀውን ስል አት ደ ማክሲመም በተቻለ መጠን የማድረግ ግዴታ አለብኝ ትምህርት የሁሉ ነገር መሰረት በመሆኑ በትምህርት ጥራት ላይ የሚስተዋሉትን ችግሮች ለመቅረፍ ያስችል ዘንድ የስልጤ ዞን አስተዳደር ከ300 ሺህ ብር በላይ ድጋፍ ለማድረግ ቃል መግባታቸውን የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር ተናግረዋል ችግር ፈቺ ትውልድ መቅረጽ መገንባት ኢትዮጵያን ከፍ ማድረግ የሚቻለው የትምህርት ጥራት ማረጋገጥ ሲቻል ነው እንደዞን በሚደረጉ እንቅስቃሴዎች ሁሉ ከጎናችሁ መሆናችንን እያረጋገጥን ለዛሬው ግን ለሚቶ ሁለተኛ ደረጃ ትምህርት ቤት በዞኑ ስም በዞኑ አስተዳደር ስም 300 ሺህ ብር ለመስጠት ቃል እንገባለን የሚቶ ሁለተኛ ደረጃ ትምህርት ቤት ያሉበትን የቁሳቁስ እጥረቶች ለመቅረፍ እየተደረገ ያለው የገቢ ማሰባሰቢያ መርሃ ግብር ከ20 ሚሊዮን ብር በላይ መሰብሰቡ የተገለጸ ሲሆን የቀድሞ ተማሪዎችና ሌሎች አካላትም አሁንም ለሚቶ ሁለተኛ ደረጃ ትምህርት ቤት ድጋፍ እንዲያደርጉ ጠይቀዋል ከታች ጀምሮ ነው ተማሪ መኮትኮት የሚቻለው ከአጸደ ህጻናት ከታች ጀምሮ ነው ትምህርት ቤቶችን መኮትኮት
የሚቻለው ስለዚህ ሆዳችን ቆርጠን ሆዳችን አስረን ልጆቹን በጥሩ ሁኔታ ማጥናት አለባቸው ምሁራንም በአጠቃላይ ጥራት ያለው ምሁራን መግባት አለበት ትላልቅ ቦታ ይደረሱ አሉ ባለሀብት ይሆኑ አሉ እነዚህን ከኛ ቀጥሎ የመጣውን ጄነሬሽን የኛ ጁኒየሮች የጁኒየሮቻችን ጁኒየሮች ሁላችንም ተባብረን ታምር መስራት እንችላለንና ከዚህ ትምርት ቤት ጎን ተሰለፉ በህብረተሰብ ተሳትፎና በአካባቢው ተወላጆች የሚገነባ የትምርት ቤት መሰረተ ልማት ማሟላት አዲስ ዘመናዊ የመማሪያ ብሎኮች ግንባታ መሰረተ ድንጋይ የመጣል መርሃ ግብር የዞን የወረዳ እንዲሁም የአካባቢ ነዋሪዎች በተገኙበት ተከናውኗል